የሼህ ሁሴን ጅብሪል ትንቢታዊ ግጥሞች። ከዚህ በታች የቀረቡት ግጥሞች የተገኙት በእጅ ተጽፎ ኮፒ ከተደረገ አንድ አነስተኛ ደብተር ላይ ነው። ጽሑፉ መቼና በማን እንደተጻፈ አይታወቅም፣ አርዕስትም የለውም። ጽሑፉ 33 ገጾች ያሉትና ለግጥሞቹ ከአንድ እስከ 221 የሚል ተራ ቁጥር ተሰጥቷቸው የቀረበ ነው። ሆኖም ግን ተራ ቁጥር አሰጣጡ ግልጽ አይመስልም። ምክንያቱም በእያንዳንዱ ቁጥር ስር የተጻፉት የግጥም ስንኞች እኩል አይደሉምና፣ ዝቅተኛው 2 ከፍተኛው ደግሞ 11 የሚሆኑ ስንኞች ይገኙበታል። ግጥሞቹ የቀረቡት በአማርኛ ቋንቋ ቢሆንም አንዳንድ የአረብኛ ቃላትና ከእስልምና ሃይማኖት ጋር የተያያዙ አባባሎችና ጽንሰ ሐሳቦች ይገኙበታል። አማርኛውም የወሎ ዜ ያለበት መሆኑ በግልጽ ይለያል። በተጨማሪም ጽሑፉ በሁለት ሰዎች እንደተጻፈ ወይም እንደተገለበጠ ማወቅ ይቻላል። የእጅ ጽሑፉን በኮምፒውተር የጻፉት እንዳለ ነው፣ ምንም ሳይጨመር ሳይቀነስ። የሼህ ሁሴን ጅብሪል ትንቢታዊ ግጥሞች ከአንዳንድ ስንኞችና ከአጻጻፍ ስልት በስተቀር በሁለቱ የስብስቦች መካከል የጎላ ልዩነት አላገኘውበትም። አንዳንድ ኢትዮጵያውያንና የውጭ ሀገር ጸሐፊዎች የሼህ ሁሴን ጅብሪል ትንቢታዊ ግጥሞች ናቸው እያሉ የሰበሰቡና በመጽሐፍ መልክ ያሳተሙም አሉ። ለአብነት ያክል የሚከተሉትን እናንሳ። አቶ ቦጋለ ተፈሪ በዙ በ1985 ዓ.ም ትንቢተ ሼህ ሁሴን ጅብሪል በሚል ርዕስ አንድ መጽሐፍ አሳትመዋል። ዶክተር ኢላፊኬ በ2000 ዓ.ም ደግሞ 160 ግጥሞች ያሉት የሼህ ሁሴን ጅብሪል ትንቢታዊ ግጥሞች ወደ ፈረንሳይኛ ተርጉመዋል። ኤላ ያገኘው ቅጂ ከአቶ አሊ ይመር ሲሆን አርዕስቱ ትንቢተ ሼህ ሁሴን የሚል ነበር። በተጨማሪም በቅርቡ በ1996 ዓ.ም የታተመው የአቶ ጥላሁን ብርሃነ ስላሴ ቤተ ታሪክ መጽሐፍ አንዳንድ የሼህ ሁሴን ጅብሪል ትንቢታዊ ግጥሞችን እንዳቀረበ መጥቀስ ያስፈልጋል። የሼህ ሁሴን ጅብሪል ትንቢታዊ ግጥሞች ከማኅበራዊ፣ ታሪካዊ፣ ፖለቲካዊና ሃይማኖታዊ ጠቀሜታ በተጨማሪ ያላቸው ባህላዊ፣ ስነ ልቦናዊ ዋጋ እጅግ ከፍተኛ ነው። ምናልባት ግጥሞቹ የሼህ ሁሴን ጅብሪል የራሳቸው ትንቢቶች ስለመሆናቸው በእርግጠኝነት መናገር አይቻል ይሆናል። ይሁን እንጂ የተለያዩ የታሪክ የሥነ ቃልና የፎክሎር መረጃዎችን በመሰብሰብና በጥንቃቄ በማጥናት ታዋቂ ሸሆችንና የእስልምና ሊቃውንትን በማነጋገር ግጥሞቹ በእውነት የሼህ ሁሴን ጅብሪል ስለመሆናቸው፣ ስለመገጠማቸውና ከትውልድ ወደ ትውልድ በቃል ስለመተላለፋቸው በእርግጠኝነት መናገር ይቻል ይሆናል። የሼህ ሁሴን ጅብሪል ግጥሞች በወሎ ህብረተሰብ ዘንድ በስፋት መታወቃቸውና ከትውልድ ወደ ትውልድ በቃል እየተላለፉ መተረካቸው እንዲሁም መቼ፣ በማንና በምን አጋጣሚ እንደሚዜሙ ታሪክን፣ ባህልን፣ ልምድንና እምነትን መሰረት ያደረጉ ክፍለ ሀገራዊ፣ እምነታዊ፣ ታሪካዊና ሁኔታዎች መመርመርና ማገናዘብ ስለሚቻል ነው። እንደሚታወቀው ወሎ ውስጥ በርካታ የታወቁ ሼሆችና የእስልምና እምነት ማምለኪያዎች ቦታዎች ይገኛሉ። ህዝቡም በአብዛኛው ወደ ታዋቂ ሼሆች እየሄደ በጸሎት በልዩ ልዩ ሃይማኖታዊ በዓላትና መጅሊሶች ወይም ስብሰባዎች ላይ እየተገኘ በተለይ በግጥም የሚባለውን መንዙማ የመስማት አብሮ የማዜምና በቃል የማጥናት ባህሉ ከፍተኛ እንደሆነ በስፋት ይታወቃል። በተጨማሪም በኢትዮጵያ ውስጥ ወሎ የግጥም የዜማና የዘፈን የልዩ ልዩ ባህላዊ ጨዋታዎችና ምንጭ መሰረት መሆኑ የታወቀ ነው።
ምንም እንኳን አሁን የተገኘው የግጥም ስብስብ ልዩ ልዩ ታሪክ ያለው ቢሆንም አቀራረቡ የኢትዮጵያን ታሪክ በዘመን አቀደም ተከተል በትክክል የሚተርክ አይመስልም። አንዳንድ ጊዜ ስለ እስልምና ሃይማኖትና ስለ ትንቢቱ ተናጋሪ የግል ሁኔታ ይተርካል። ቀጥሎም ታሪኩን ከዘመን ነገስታት ፖለቲካዊ አስተዳደራዊ ሁኔታዎች ለምሳሌ አጼ ቴዎድሮስ፣ አጼ ዮሐንስ፣ አጼ ምኒልክ፣ እቴጌ ጣይቱ፣ ልጅ ኢያሱ፣ ንግስ ዘውዲቱ፣ ተፈሪ፣ አጼ ኃይለ ሥላሴ፣ ደርግ ወዘተ ጋር የተያያዙ በርካታ ጉዳዮችን በስፋት ይገልጻል። ግጥሞቹ ከአጼ ዮሐንስ አራተኛ ጀምሮ እስከ ወታደራዊ ደርግ አገዛዝ መጨረሻም ምናልባትም እስካሁን ዘመን ድረስ ያለውን የኢትዮጵያን ታሪክ በትንቢታዊ ትረካ መልክ የሚያቀርቡ ናቸው። የሼህ ሁሴን ጅብሪል ግጥሞቹ በተለይ ለታሪክ፣ ለቋንቋ፣ ለስነ ጽሑፍ፣ ለፎክሎር፣ ለአንትሮፖሎጂ፣ ስነሰብ ተማሪዎች፣ አጥኚዎች ከፍተኛ ጠቀሜታ እንዲኖራቸው አያጠራጥርም። የግጥሞቹ የቋንቋ አጠቃቀም የወሎን አማርኛ ለማጥናትና ከአረብኛ የተወሰዱ የተለያዩ የውሰት ቃላትን ለመመርመር ባያሌው ይረዳል። የቃላቱ አመራረጥ፣ ተምሳሌታዊ አገላለጽና ዘያዊ አባሎች ክፍለ ሀገራዊ አሻራቸውን የጠበቁ ለመሆናቸው በጣም ጥሩ ማስረጃዎች ናቸው። ለመሆኑ ትንቢቱን ተናገሩት ወይም ግጥሙን ገጠሙት ወይም አዜሙት የሚባሉት ሼህ ሁሴን ጅብሪል ማን ናቸው? በእርግጥ ሰውየው በህይወት የኖሩ ናቸው ወይስ በአፈ ታሪክ ወይም በፈጠራ የሚታወቁ ናቸው? ግጥሞቹንስ ራሳቸው ስለመግጠማቸው ማረጋገጥ ይቻላልን? የወሎ ህዝብስ ሙስሊሙም ሆነ ክርስቲያኑ፣ ወንድም ሆነ ሴቱ፣ ልጁም ሆነ አዋቂው፣ የተማሪውን ሆነ ያልተማረው፣ የከተማውም ሆነ የገጠሩ ማህበረሰብ ስለ ሼህ ሁሴን ጅብሪል ምን ያውቃል? ምን ይላል? እነዚህንና ሌሎች ጥያቄዎችን አንስቶ በስፋት መወያየት ይቻላል። ለጊዜው የዚህን ጽሑፍ ዓላማ የግጥሞቹን ይዘት ከታሪክ ከስነ ቃልና ከባህል አኳያ መተንተን ማብራራት ቢሆንም ወደፊት ሰፋ ባለ ጥናት ከላይ የተነሱትን ጥያቄዎች ለመመለስ እንሞክራለን። እግረ መንገዳችንን የሼህ ሁሴን ጅብሪል የህይወት ታሪክ ባጭሩ የምንመለከትበትን የክፍል ሁለት ትረካ በሚቀጥለው ፕሮግራማችን ይዘን የምንቀርብ ይሆናል። እስከ ቀጣይ ሳምንት ተመልሰን እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም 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 ብለናል። የውድ የቻናላችን ቤተሰቦች እንግዲህ ለቻናላችን አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት ማድረጉ እንዳይዘነጉ።